በህገ ወጥ መንገድ መድኃኒት ሲያዘዋውር የነበረ ግለሰብ ተይዞ ምርመራ እየተጣራበት ይገኛል። ሳጅን ፈለጉ ሻሻግሬ ተጨማሪው እንደሚከተለው ታቀርበዋለች። በህገወጥ መንገድ መድኃኒት ይዞ ሲንቀሳቀስ የነበረው ግለሰብ እጅ ከፈንጅ የተያዘው በጉለሌ ክፍለ ከተማ ወረዳ 7 አካባቢ ነው። የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ተስፋ ወልደሃና እንደተናገሩት ተጠርጣሪው የመድኃኒት ቁጥጥር አዋጅን 1172/2011 በመተላለፍ ምንም አይነት ፍቃድ ሳይኖረው መድኃኒት ይዞ ሲንቀሳቀስ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት አማካኝነት ተይዞ ጉዳዩ በምርመራ ላይ መሆኑን አስረድተዋል። ደም ግፊት አገልግሎት የሚውል መድኃኒት ብዛቱ 365 ፓኬት መድኃኒቶችን በጭንቅላቱ ተሸክሞ ሲንቀሳቀስ በሰዓቱ በነበሩ የፖሊስ አካላቶች እጅ ከፍንጅ ተይዟል። በተያዘው መሰረት ምርመራ ሲጣራ በምርመራው መሰረት መድኃኒቱን ከየት እንዳመጣው ሲጠየቅ ተጠርጣሪው ሌላ መድኃኒት በመኖሪያ ቤቱ ውስጥ እንዳለ በመግለጽ በመኖሪያ ቤቱ ውስጥ በምሬት ተሄዶ የተለያዩ አይነት ለሲቲ ስካን እና ለኤክስሬን አገልግሎት የሚውሉ መድኃኒቶች 20 ካርቶን መድኃኒቶች የተገኙና ለጉምሩክ ኮሚሽን ለአቃቂ ቃሊቲ ቅርንጫፍ ጽህፈት ቤት ገቢ አስደረገን መድኃኒቱ እንዲወገድ ያደረገንና እንዲሁም ከጉለሌ ክፍለ ከተማ አስተዳደር የምግብና መድኃኒት እንክብካቤ ጽህፈት ቤት ባለሙያዎች የመድኃኒት ቁጥጥር አዋጅ ማንኛውም በግለሰብ ደረጃ መድኃኒት ይዞ መንቀሳቀስ እንደሌለበትና እንዲሁም በግለሰብ ደረጃ መድኃኒቱ ቢንቀሳቀስ ከመድኃኒቱ አጠባበቅ አንጻር ስህተት መሆኑንና ለግለሰቦችም ይህ መድኃኒት ወይም ለተለያዩ ማህበረሰባት ቢሰጥ በሰው ጉዳት ላይ ከፍተኛ ጉዳት የሚያደርስ መሆኑ ተገልጾ ምርመራ ሂደት ላይ የምንገኝ መሆኑን እንገልጻለን። ዋና ሳጅን ተስፋ ያይዘው እንደገለጹት ህብረተሰቡ በህገ ወጥ መልክ ጥቅም ለማግኘት ሲሉ በሰው ጤና ላይ ጉዳት የሚያደርሱ ተግባራትን የሚፈጽሙ ግለሰቦችን በሚያይበት ጊዜ ለጸጥታ አካላት ጥቆማ በመስጠት ከድርጊታቸው እንዲቆጠቡ ማድረግ ይገባል ብለዋል።